እንደምትመለከቷት እህቴ ከዚሁ ከአዲስ አበባ ኮልፌ አጣናተራ አካባቢ ነው የመጣችው ደበበች ወይዘሮ ደበበች ተባላለች ወደዚህ ወደ ኢየሱስ ድንቅ ስራ ለማቀፍ ቤተክርስቲያን ከመምጣቷ በፊት አማኛል ነበረችም እለቱም ማርያም ነበረች ትለኛለች ከባለቤቴ ጋር ቤተክርስቲያን ደርሰን ስንመለስ ድንገት ባለቤቴ እቤት ከገባን በኋላ ሁለቱም እግሮቹ መንቀሳቀስ አቃተው በተቀመጠበት መነሳት አልቻለም ምንም ነገር ማድረግ አልቻለም ነበር ግራ ተጋባሁኝ ህክምና ቦታ ወዲያው ተሯሩጠን ወሰደን ህክምና ቦታም በየርንበት ሰዓትም ምንም ነገር መፍትሄ ማግኘት አልቻለም እንደገና በሰዎች እርዳታ ጸበል እንደዚህ አርጉ እነሱንም ሞከረን ምንም መፍትሄ ማግኘት አልቻለም 2012 ዓመተ ምህረት ላይ ነበር ይሄ ነገር የሆነባት ለአንድ አመት ሙሉ ምንም ነገር ማድረግ አልቻለችም ወቅቱ ደግሞ እንደምታውቁት በሀገር አቀፍ ደረጃ በአለም አቀፍ ደረጃም የኮሮና ቫይረስ ወረሽኝ ተከሰተበት ነበር በኋላ ላይ ወደ ቸርቾች ሄዳለሁ በያስበይ አማኝ አይደለሁም ግን በቃ ቢሆንም መሄድ አለብኝ እዛ በሄድ መፍትሄ አላጣም በየሰመጣ ቸርቾች በአጠቃላይ እንዲዘጉ ተብሎ ተዘግተዋል እንደገና ባለቤቴ እንደዛ ፓራላይዝድ ሆኖ መንቀሳቀስ አይችልም ከዛ በኋላ ያደረኩት አንድ ነገር ነው አለችኝ በሰዎችን ሳማክር የእግዚአብሔር ሰው ሐዋርያው እስራኤል በሐዋሳ ከተማ ላይ የገስታውስ አገልግሎት ተጀምሯል እዛ ለምን አትሄጂም ተባልኩኝ ያለሽ ነበር ወደዛ በሄደችበት ሰዓት ላይ ባለቤቷን ይዛ ነው ሄደችው ሲሄድ በክራንች ተደግፎ ነው ሄደው ገስታውስ ገባ የእግዚአብሔር ሰው አገኘው ተጸለየለት እያንዳንዱ ነገር ነገራት መርገም ከቤትሽ ተነስተዋል አለ ተነሳ ከዛ በኋላ ግን ከገዛ ከሐዋሳ ገስታውስ ሲወጣ ግን ይዞት የገባውን ክራንች ጥሎት ነው የወጣው እግዚአብሔርን አመስግኑልኝ ይያለሽ እና እዚ አማኝ ጌታ አልተቀበልኩ መጀመሪያ ኦርቶዶክስ ነበርን በቃ ሰው ቤተሰብ እንዳለ ዘመድ ጉዳለ በእውነት በቃ አማኝ እንጤ የለም በጣም ነው የሚጠሉት እና በቃ አማራጭ አተን ተንከራተተን በጣም ሐኪም አልቀረም ብር አለው ግን ምንም ፈውስ የለም አልተገኘም ሐኪም ወገሻ ቻይና ሚባል ስፔሻሊስት ያልተሞከረ ቦታ የለም እግሩ አመት ሙሉ ቁጭ ያለና የባሰ ሽባ ሆነ ና በቃ ቤተክርስቲያን ዝግ ነው ጸበል ቦታም ዝግ ነው አላስገቡም ከዚህ በኋላ ና ሰማን አዋሳ ገስታውስ አለ ሐዋርያ ያገለግላል የተወሰነ ሲሉ ሰማንና ጓደኛው ይዞ ወደ አዋሳ ሄደ በዛው ክራንቹ አንድ ቀን ነው ሶስት ቀን አደረና ክራንቹ ሁሉ ጥሎ ነው የመጣው ቤት እሺ ሐዋርያው እግዚአብሔር ይባርክ ዘመን ይባርክ አምናለሁ ጸጋው እነት ይጨምር ፈጣሪ አምናለሁ ጌታን ተቀበለን ከኛ የተነሳ በቃ ጌታ የተቀበሉት ብዙ አሉ ቤተሰቦች ውስጥ እና በጣም ደስተኛ ነኝ እኔ አሁን ቤተሰቤ ሁሉ በቃ አማኝ ነን እዚህ ጋር የምትመለከቷት እናቴ ደግሞ እንዲህ ያለችኝ ነው ላለፉት 5 አመታት ያክል በነርቭ በሽታ ምክንያት እግሮቼ እጆቼም መስራት አይችሉም የፈለኩት ነገር በፈለኩበት ሰዓት ላይ ማድረግ አልቻልኩም ነበር እናም ለ4 አመት ያክል ዝም ብዬ በመድኃኒትም ያስታገስኩ እንደዚሁም በእረፍት በማድረግም ያስታገስኩኝ 4 አመት ሙሉ ቁጭ ብዬ ነበር ከዛ በኋላ ግን ወደ ህክምና በሄድኩበት ሰዓት ላይ መድኃኒት ሰጡኝ ያን መድኃኒት እንደገና በወሰድኩኝ ቁጥር ሰውነቴ ያባብጣል ያ መድኃኒት ካኔ ጋር መስራት ወይም እኔን ሊያድነኝ አልቻለም ከዛ በኋላ ግን ያደረኩት አንድ ነገር ነው አለችኝ ወደ ገስታውስ ገባሁኝ አዲስ አበባ የሚገኘው ገስታውስ ገባሁኝ 22 አካባቢ በነበረበት ሰዓት ላይ ወደዛ ስገባ ገና ሐዋርያውን ሳላገኘው ግቢ ውስጥ ስገባ አልንቀሳቀስ ያለው እግሬ ተፈታ መንቀሳቀስ ቻልኩኝ ከዛ በኋላ ደግሞ እንደገና ሐዋርያው አግኝቶኝ ደግሞ ከጸለየልኝ በኋላ ያንዳንዱ ነገርን ከጸለየልኝ በኋላ ደግሞ አሁን እንደምትመለከቱት ሙሉ በሙሉ ተፈውሼ እግዚአብሔርን ላመሰግን በፊታችሁ ቆሜያለሁ ይያለሽ እንደገና እዛው ገስታውሱ ላይ ደግሞ የወንድሟ ለ10 አመት ያክል ከቤት ጠፍቶ ነበር የት እንዳለ አይታወቅም በስልክም በአካልም የትዩን አይታወቅም የእግዚአብሔር ሰው ግን አንድ ነገር አለኛለች እናንተ ምንም አታድርጉ ወንድማችሁ ቀጥ ብሎ ቤት ራሱ ይመጣል እንዳለው በከ10 አመት በኋላ ወደ ቤቱ ተመልሶ መጥቷል እግዚአብሔርን አመስግኑልኝ ይያለሽ እኚህ እናት እንዲህ ነው የሚሉት
ልጄ ሴት ልጅ አለችኝ ነገር ግን አቤት ውስጥ በቃ ምንም ነገር ማድረግ አልቻልኩም አቤቱን ትረብሻለች እንደዚሁ ጭንቀት አለባት እንደዚሁ እኛንም ቤተሰቦቿንም ካልደበደብኩኝ ትላለች እንደዚህ አይነት ነገሮች ነበር የነበሩት እና ወደ ህክምና ቦታም ሄድኩኝ ምንም ነገር ማድረግ አልቻልኩም ነበር ሰውነቷቿ በሙሉ ይተሳሰራሉ እጅና አግሯም እንደዛው ነበር የሚሆነው ከዛ በኋላ ግን አኔ ራሴ እሷን ወደ ህክምና ቦታም ለመውሰድም ወደ ቸርች ይዞ ለማምጣትም ባሰብኩበት ሰዓት ላይ ድንገት ባላሰብኩት ሁኔታ የወገብ ዲስክ ታመምኩኝ ከዛ በኋላ ወገቤን ታመም ጀመረ መንቀሳቀስ አልቻልኩም ምንም ነገር ማድረግ አልቻልኩም ነበር እንደገና ደግሞ 16 አመት ሙሉ ደግሞ ወደ ውትድርና ሄዱ ደግሞ በዛው የጠፋ እንደዚሁ ወንድም ነበርኝ እሱም እንደዛው እንደገና ከውትድርና ከመጣ በኋላ ደግሞ እንደዚሁ የጭንቀት በሽታ ያዘው ታመመ ቤት መበጥበጥ ጀመረ ምንም ነገር ማድረግ አልቻልኩም ከዛ በኋላ ግን ያለኝ አማራጭ አንድ ነገር ነው ወደ ገስታውስ እገባለሁ እንደምንም ብዬ እዛ ገብቼ ከተጸለይልኝ በኋላ ለሁሉም ነገር መፍትሄም መልስም ይዤ እመጣለሁ ብዬ ገባውኝ ከገባው በኋላ ያ ታመመ የነበረው ነርቭም ቤት ውስጥ ረበሽበት የነበረው የልጄም የወንድሜም እያንዳንዱ ነገር ተፈቶ ዛሬ በፊታችሁ ለምስጋና ቆሜያለሁ እግዚአብሔርን አመስግኑልኝ ይያለሽ እና እንዲህ ያለሽ ነው ይሄ ነገር ስለሆነልኝ በጣም ደስ ብሎኛል ለሐዋርያው ደግሞ ካለቺ ነገር ላይ ስጦታ መስጠት እፈልጋለሁ ይያለሽ ነው ሞክ እዚህ ጋር የምትመለከቷት እናቴ ደግሞ እንዲህ ያለሽ ነው የልጄ ባለቤት ምን እንደሆነ ባልታወቀ ሁኔታ ታስሮ ነበር እናም በእስር ቤት እያለ ወደ ሐዋርያው ጋር መጣሁኝ ሐዋርያው ጋር ስመጣ ያለኝ አንድ ነገር ነው የታሰረው የባለቤትሽ በስማቸው ጠርቶ ልጄን ሮዛ ማነች አለ ልጄ ነው አልኳት ብርሃኑ ማን ነው የልጄ ባል ነው አልኩት ምንድነው የሆነ ነገር ያለው አለ የእስር ቤት ትእዛዝ ወጥቶበት ነው አልኩት አይ እስሩ ተሽሯል የሆነ መጥፎ ነገር ነበር ከኋላ ማየው እስር ቤቱም ተሽሯል ፋይሉም ወደ ፋይል ቤት ተዘግቷል አለኝ ወረቀት ይዤ ነበር ወረቀቱን ቀደደና ቆሚበት አለኝ አንድ 15 ቀን አልቆየም ያው እሱም ከእስር ቤት ወጣ ነገሩም አለቀላቸው የነበረውን የክስ ሁኔታ ስታስረዳኝ እዛ ኦሬዲ ለ3 አመትና 300 ሺህ ብር የሚያስቀጣ ነበር 3 አመት አሳስሮ እንደገና 300 ሺህ ብር የሚያስቀጣ ነበር ሐዋርያው በተናገረው ቃል መሰረት ግን 300 ሺህ ብሩም ተሽሮ እስሩም ቀርቶ በነጻነት በነጻ ወጥቶልኛል ነው ያለችልኝ